እነዚህ የወደቁ ፍሬዎችን እየረከሙ የምታዩአቸው ወጣቶች ወንድማ ገኛ አብርሃምና ወገኔ አብርሃም ይባላሉ። የወላይታ ሶዶ ከተማ ነዋሪዎች ናቸው። ወንድማ ገኝ ከሶስት ዓመታት በፊት በምታዩት መልኩ ፍሬዎችን እየረከሙ የጀመሩት ሥራ ዛሬ ላይ ወደ ትልቅ ኢንቨስትመንት አድጓል። እንዴት እንዴት? የጽዋት ሳይንስ ምሩቁ ወንድማገኝና ስራ ፈላጊ ጓደኞቹ ተደራጅተው ስራ ለመጀመር ይስማሙና ወደ ከተማው የስራ ፈጠራና ኢንተርፕራይዝ ቢሮ ይሄዳሉ። ዛ ኤስኤንቪ ራይ ፕሮጀክት ሐላፊው አግኝቶን አናገረ። ከዛ በኋላ አደረጃጀታችን ከመጀመራችን በፊት ይሄን አይዲያ በመያዝ ቀጥታ ስልጠና እንድንገባና የተለያዩ ስልጠናዎችን እንድንወስድ ረዳን። በዚህም በ2013 ዓ.ም ተመረተ መጀመሪያ ላይ ስራቸውን ባንድ አባላቸው ማሳ ላይ ለማካሄድ ተስማምተው ሱዛን የችግኝ አምራቾች ማህበርን አቋቋሙ። እንግዲህ ምንም አልነበረንም ማህበሩን ገና ስንደራጅ ምንም አልነበረንም። እዚህ ላይ ነበር እንግዲህ የፍሬ ለቀማው ሐሳብ የመጣው። ስልጣናውንም ወስደን ከተነሳን በኋላ ያው የካፒታል እጥረት ስለነበር የአቮካዶ ፍሬ ለቅመን ለመሰብሰብ ወደ ሶዶ ከተማ ውስጥ ባሉ ቆሻሻ መጣያዎች አካባቢ መንቀሳቀስ ጀመረ። ጀማሪ ማህበራት የሚገጥማቸውን የፋይናንስ ጥረት ለማገዝ ስልጠናዎችን የሰጣቸው ኤስኤንቪ ለማድርጅት ከማስተር ካርድ ፋውንዴሽን ጋር በመተባበር በወጣቶች ስራ ፈጠራ ላይ አትኩሮ ተግባራዊ ያደረገው ያለው የራይ ፕሮጀክት የሥራ መሳሪያዎችንና የቁሳቁስ ድጋፍ አደረገላቸው። ያን ድጋፍ ማግኘት እንድንበረታ እንድንጠነክር ተስፋ ከቆረጥንበት ሁኔታ ደግሞ ወጥተን ወደዚህ ደረጃ እንድንመጣ ከፍተኛ ረድቶናል። የሀገር በቀል ዛፎችን፣ የተሻሻሉ የፍራፍሬ ዝርያዎችንና የአበባ ችግኞችን እያፈሉ ለሽያጭ ማቅረብና ከተማዋን ማስዋብ የማህበሩ ቀዳሚ ተግባራት ናቸው። እና ወንድማገኝ የችግኝ ተከላ ስራዎችን ከመንግስታዊና ከሌሎች ተቋማት ላይ በኮንትራክት እየወሰዱ ከ160,000 በላይ ችግኞችን አጽድቀው በማስረከብ ለአረንጓዴ ልማት አስተዋጽኦ አድርገዋል። ቁፋሮም ከራሳችን ነው፣ ችግኙም ከራሳችን ነው፣ ሁሉም ከኛ ነው። ከዛ በኋላ ነው እናስረክበው። ራሱ ከጸደቀ በኋላ ራሱን ከቻለ በኋላ ነው እናስረክበው። የምግብ ዋስትናን ለማገዝ በፍራፍሬው ዘርፍ የተሻሻለ ዝርያ ያላቸውን የአቮካዶና የፓፓያ ችግኞችን ያፈሉ በሽያጭ አቅሙ ለሌላቸው አርሶ አደሮች ደግሞ በችሮታ ያሰራጫሉ። የተሻሉ ዝርያ ያላቸው ምርጥ ችግኝ ዘሮችን እነሱ በልገሳ ሰጥቶኝ እዚህ ተክዬ አምርቼ እየተጠቀምኩ ነኝ። ለአርሶ አደር በነፃ ያው ይሰጣሉ። 50-50 በነፃ ያጻጣል። በአመት ውስጥ በደን ችግኝ ላይ እስከ 120,000 የሚሆን የደን ችግኞችን እናፈላለን። እስከ 50,000 የፍራፍሬ የተሻሻሉ የፍራፍሬ ዝርያዎችን እያመረትን ነው የሚገኘው። አራት ወንዶችንና ሁለት ሴት አባላትን ያቀፈው ሱዛን የችግኝ አምራቾች ማህበር በሶስት የችግኝ ጣቢያዎቹና በመሸጫ ስፍራው በርካታ የስራ ዕድሎችን ፈጥሯል። በቅጥር ደረጃ 35 ሴት ሰራተኛ አለን። 10 የሚሆኑ በጥበቃም በተለያየ ጉልበት ስራዎች ላይ የሚተዳደሩ ቋሚ የወንድ ሰራተኞች አሉ። ስራቸውን የወደቁ ፍሬዎችን በመልቀም የጀመሩት ነው እንድማገኝ። በአሁኑ ጊዜ ከተረከቡት መሬት ላይ 20 ሄክታሩን በማልማት ላይ ያሉ የግብርና ኢንቨስተሮች ለመሆን በቅቷል። በኢንቨስትመንት ደረጃ ለመሳተፍ ጅማሮች አሉ። አሁን ወደ ደቡብ ምዕራብ ክልል አካባቢ በአዲሱ ክልል ላይ ሄደን የዛ አካባቢ ያሉ የመንግስት አካላትን ቦታ በመጠየቅ ስራ የጀመርናቸው ስራዎች አሉ። ኖርማሊ እርሻ ደረጃ ላይም የገባንባቸው ስቴፖች አሉ። ለምለም ስኬት ማለትስ ይሄው አይደል?